ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምንቆይታችኋል በዛሬው ለት የምንገኘው በሰሜን ሸዋ ዞን በሞሮስና ጅሮ ወረዳ በገርባ ቀበሌ በደብረ ይድራስ በታችኛው ገርባ ጊዮርጊስ በቅዱስ ጊዮርጊስ ገዳም ነው በደብረ መንክራት አንድነት ገዳም እነሆ እኛ በዚህ እየተገኘ ነው በዛሬው ለት በአካባቢው ወይም ደግሞ በዚህ ገዳም በገዳማውያኑ እየተሰሩ ያሉ የልማት ስራዎች ምን ይመስላሉ እንዲሁም ደግሞ ይህ ጥንታዊ ገዳም ህዝብ ክርስቲያኑ በምን ደረጃ ላይ እየተንከባከበው እየጠበቀው ይገኛል የሚለውን ነገር ልናስቃኛችሁ ወደን ፈቅደን እዚህ ተገኝተናል የምትመለከቱት ይህ ታላቁ የ ደብረ መንክራት አንድነት ገዳም የተመሰረተው በ4ኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት ሲሆን በተለይ ደግሞ በ11ኛው መቶ ክፍለ ዘመን ማለትም በ1212 ዓመተ ምህረት በታላቁ ጻድቅ በአባታችን በአቡነ ዜና ማርቆስ እንደተገደመ ይታወቃል። ይህ ገዳም ታላቁ አባታችን አቡነ ዜና ማርቆስ ወደ ታላቁ ወደ ጥንታዊ ገዳም ወደ ደብረ ብስራት አንድነት ገዳም ከመሄዳቸው በፊት እዚህ ቦታ ላይ ለ36 ዓመታት በመቆየት ጸሎት ያድርጉ እንደነበረና እንዲሁም ደግሞ የተለያዩ የገዳማውያን ስራን ሲሰሩ እንደቆዩ የታሪክ ድርሳናት ያወሱናል። ከዚህም ባለፈ ይህ ገዳም በተለይ በ4ኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት መቋቋሙ እንዳለ ሆኖ በኢትዮጵያ ታሪክም ከዋልድባ ገዳም ለጥቆ ሁለተኛው ገዳም ተደርጎ ነው የሚወሰደው። ይህ ሆኖ ሳለ ግን ይህ ገዳም እንደ ጥንታዊነቱ እንደ ታሪካዊነቱ አሁን ያለበት ቁመና ሁሉን ነገር አጥቶ ረዳታቸው የተቸገረ ገዳም ሆኗል። ስለዚህ ህዝበ ክርስቲያኖች ይህንን ገዳም ልናግዘው ልንረዳው ይገባል የሚል መልእክት አለን። ከዚህ ባሻገር በዚህ ገዳም በዋነኛነት የመጣነው ቅርሱንና አሁን ላይ የልማት ኮሚቴው ያከናወነ ያለውን ስራ ነው። ቀደም ለማየት እንደሞከርነው በገዳሙ የአብነት ትምህርት ቤት ምናልባትም የቤተ ክርስቲያን ዋልታና ማገር የሚባለው የአብነት ትምህርት ቤት ነው። ይህ የአብነት ትምህርት ቤት ደግሞ ተተኪ ለማፍራት አገልጋይ ለማፍራት ወሳኝ ሚና ስለሚጫወት ምን እየተሰራ እንደሆነ በተለይ ለአብነት ትምህርት ቤቶቹ የቅኔ ትምህርት ቤትና የቅዳሴ ቤት እየተሰራ ይገኛል። ከዚህም ባሻገር የገዳም አባቱ እንደነገሩን ሰፊ የሆነ እቅድ ይዘዋል። ይህንን እቅድ ደግሞ ከግብ ለማድረስ የሰው ሐሳብ የእግዚአብሔር ሐሳብ እንዲሆን ሁሉም ህዝበ ክርስቲያን መሳተፍ እንዳለበት የሚጠበቅበትን አስራት በኩራት በገንዘብ በጉልበቱና በእውቀቱ ሊያግዝ እንደሚገባ አስረድተውናል። እኛም መልእክታችን ምንድነው? ይህ ገዳም ጥንታዊ ነው፣ ታሪካዊ ነው። ስለዚህ ሁላችንም ህዝበ ክርስቲያኖች እንዳይናችን ብለን ልንጠብቀውና ልንንከባከበው ይገባል የሚል መልእክት አለን። ከዚህ በመቀጠል የአብነት ትምህርት ቤት እንዴት እየተከናወነ እንደሆነ ተማሪዎች ያብነት ትምህርት ቤትን እንዴት ይማራሉ እንዴት ያስተምራሉ የሚለውን ነገር ያብነት ትምህርት ቤት ስርዓትን እናስቆኛቸዋለን። ከዚህም በመቀጠል በዚህ ገዳም የተለያዩ ነገስታት በተለያየ ጊዜ ለገዳሙ ያበረከቱት ቅርስ አለ። ይሄንን ቅርስም እንደ እግዚአብሔር ፍቃድ እናሳያቸዋለን ብለን እናስባለን። አብራችሁ አንድ ማለት ነው። ይሄ ተሰራው ብሎክ አንድ ነው። ብሎክ 2 ገና ወደፊት ይቀጥላል። አሁን እቺን ውስጧን እንቀይስና ከዚህ በኩል 4 ተማሪ ከታይ በኩል 4 ተማሪ እዚህ ጋም እንደዚያው ያኛው አዳራሽ ነው። ወደ ላይም ያለው እንደዚያ ይከፋፈልና
34 ተማሪ እንዲዝ ነው የብሎክ አንድ ስለሆነ 34 ተማሪ እንዲዝ ነው ይሄንን ያሰራን ምንድነው ይሄንን ያሰራንበት ትልቁ ገዳሙ ያው ጥንታዊና ታሪካዊ አራተኛው መቶ ክፍለ ዘመን ነው የተመሰረተው በንጉስ አብርሃና ጽፋ ዘመን ንጉስ ነው የተመሰረተው የጨው ካው ጊዮርጊስ ነበር የሚባለው ከላይ ከጥጉ የሚፈልቅ ጸበል አለም ጸበሉን ፈዋሽና ታዋቂ ነው ብዙ ህሙማኖችን ያድናል ለምጻሞችን ያነጻል ወባጣዎችን ያቀናል አይነ ስውሮችን ያበራል ብዙ ድንቅ ተአምር ያደረገ የኖረና የሚኖር ታላቅ የሆነ ቦታ ነውና ስለት ከመስማቱ ብዛት የተነሳ አሙሌ ጨው ያመጡ የሚሰበሰው ስለሌለ እንደ ካብ ዙሪያውን ይካብ ነበርና የጨው ካው ጊዮርጊስ እየተባለ ለብዙ ጊዜ ከቆየ በኋላ አባታችን አቡነ ዜና ማርቆስ ያው በ12 12ኛው መቶ ክፍለ ዘመን መጣው ወደ ገዳምነት የጫካ በርሃ ስለነበረ ገዳም መስርተው እዚህ ቦታ ላይ አባታችን አቡነ ዜና ማርቆስ ያው ለ36 አመት ተቀምጧል 36 አመት ከተቀመጡ በኋላ ከዚህ ተነሰው ወደ ደብረ ብስራት ሲወርዱ አባታችን አባ ጽጌ ድንግልን እዚህ ቦታ ላይ መደበው የበሞራትና ጅሩ ወረዳ ያለውን ከዚያ ማልፎ ተርፎ እስከ ሳላሽ ድረስ ያለውን ሁሉ ቤተክርስቲያን የሚቆጣጠሩት አባ ጽጌ ድንግል ነበር እዚህ ቦታ ላይ ሆኖ ማለት ነውና ለ44 አመት 44 ቤተክርስቲያን አባ ጽጌ ድንግል አስተዳድረዋል የዚህንም ታሪክ ለማግኘት አባታችን አቡነ ዜና ማርቆስ ገድል ላይ በደንብ ተቀምጧል ማለት ነውና ይሄው ቦታ ጥንታዊና ታሪካዊ ብዙ ቅርስ ያለበት ብዙ ስውራን አባቶች ያሉበት አባታችን አቡነ ዜና ማርቆስ እንደነበሩ እስከ 700 መነኮሳት ነበሩ 300 መነኮሳት እነሱ ይዘው ሲወርዱ አባታችን አባ ጽጌ ድንግል እዚህ ቦታ ላይ አመኔት አድርገው 400 መነኮሳት እዚህ ቦታ ላይ ተቀምጦ ለብዙ ጊዜ ሲያገለግል ቆይቷል ማለት ነው ከዚያን ጊዜ አንስቶ እንግዲህ ሲወርድ ሲዋረድ ግብር የሚገበርለት እስከ ሳላይ ሲገበርለት ነበር በዚህ አካባቢ ደግሞ 84 ጋሻ መሬት ነበር ገዳሙ ይሄ ማለት ነውና በእንደዚህ አይነት መልኩ ሆኖ በዚህ የሚወጣውና የሚወርደው ህዝበ ክርስቲያን በሙሉ በዚህ የሚያልፈው ህዝብ በሞላው የእንጨት ገንዳ ነበር እዚያ እንጨት ገንዳ ላይ ንፍሮ ይቀቀልና ይዘረገፋል የእንጨት ጭልፋ አለ ማንኛውም የሚወጣና የሚወርድ ሁሉ ዳቤ በልቶ ያንን ንፍሮ በልቶ እስከ ስንቁ ቋጥሮ ነበር የሚሄደውና ይህ ለሀገር ሲያስተዳድር ብዙ ቤተክርስቲያኖችን ሲረዳ የተቸገሩትን ሲረዳ ህሙማኖችን ሲፈውስ ህሙማኖችን ሲያንከባከብ የኖርና የቆየ ይህ ታላቅ ቦታ ነው ለምሳሌ እዚህ በላይ የወጣውም ከዚህ ነው ላይ ኪዳነ ምህረት ከዚህ ነው አርሰል ለማዳ እና ብዙ ቤተክርስቲያኖች ከዚህ እየሄዱ ራሳቸውን እስከሚችሉ ድረስ ከዚህ እርዳታ ያገኙ ነበር አሁን ተደርግ አገዛዝ ወደዚህ መሬት ላራሹ ተብሎ ሲከፋፈል በዚያን ሰዓት ገዳሙ ምንም ያለ ምንም ነገር ሲቀር እንደኛ የሚተዳደርበት የለውም በሁለተኛ ደረጃ እንኳን የሚቀድስ የሚያወድስ እዚህ ቦታ ላይ የሚያገለግል ካህናት እስከማጣ ደርሶ ቤተክርስቲያኑ ተዘግቶና የሚዘጋበት አጋጣሚና ችግር ያጋጠመበት በአሁኑ ሰዓት ያለበት ደረጃ እስከዚህ ድረስ ነው ከዚያ መቀጠል እንደ እግዚአብሔር ፈቃድ በ12 ህዳር 19 ላይ እግዚአብሔር አምላክ ወዶና ፈቅዶ ወደዚህ ቦታ መጣሁኝ የልማት ኮሚቴ እንዲቋቋም ተደረገ የልማት ኮሚቴው ከተቋቋመ በኋላ በዚህ በገዳም ውስጥ ያለው ችግር ምንድነው የዚህ የገዳም ችግር በምን አይነት መልኩ ይቀረፋል ብለን ጥናስና ደርግ በአሁኑ ሰዓት ቤተክርስቲያን እየተዘጋች ነው ያለችው የአብነት ትምህርት ቤት መስፋፋት አለበት ስለዚህ አብነት ትምህርት ቤት ከተስፋፋ ገዳሙም እያደገ እየተስፋፋ ይሄዳል ስለዚህ እነሱን ደግሞ ገዳሙ አንከባክቦ ከያዘ በእነሱ አማካኝነት ገዳሙም ያድጋል የአብነት ትምህርት ቤቱም ከተስፋፋ ሌሎችን ቤተክርስቲያኖች በአሁኑ ሰዓት የሚያገለግላቸው ጠፍቶ ብዙ ቤተክርስቲያኖች ተዘግተዋል አይደለ የግዕዝ ትምህርትም የለም እንደዚሁም ደግሞ የዜማ ትምህርት የለም በአሁኑ ሰዓት እየጠፋ ስለሆነ ያለው ያምነት ትምህርት ቤቶችን እስኪና አስፋፋ ብለን እዚህ የሚቀኝ ቤት እዚህ ጋር እንደዚያ አረም ፈቃድ ፈቅዶልን ከህዝበ ክርስቲያኑ ዞረን አንዳንድ ቆርቆሮ ለምን ይህን የቀኝ ቤት ሰርተናል ማለት ነው ከዚያ እንደዚሁ በሁለተኛ ደረጃ ብሎክ አንዳሁንም የቅዳሴ ቤት ሰርተን 110 ቆርቆሮ ሰርተናል ሙሉ በሙሉ ግድግዳ አዋቅረን ግድግዳ አቁመን ጨርሰናል አሁን የሚቀረን የውሃልክና መምረግ የግድግዳ እንጨት ገዝተን ግድግዳን እንደዚሁ እንዲመረግ ማድረግና አጠናቆ ሁሉንም ወደ ስራ ማስገባት ነው ወደዚያኛው መድረክ ቦታ እንሄዳለን እንግዲህ የቅኔ ቤቱ ይሄን በመሰለ ይገኛል ማለት ነው እና ይሄ የቅኔ ቤት ደግሞ ይሄን እንደዚህ አድርገን ስንሰራ
ከዚሁ ጎን በጎን የሚማሉ ነገሮች አሉ። የሚማሉ ነገሮች ምንድነው? ቤቱን ብቻ ሰርተን ከዚህ በፊት ያብነት ትምህርት ቤት ቆሎ ቆርተው ጥሬ ቆርጠው ኳቸሮ በኋራሳው በልተው ነበር በፊት። በአሁኑ ሰዓትም እንደዚያው ነው የሚኖሩና የሚተዳደሩት። ግን እግዚአብሔር ፈቅዶና ወዶ ይሄንን ሚዲያ ያየና የሚመለከት ሁሉ ይሄ የደረሰው ሁሉ ለነዚህ ትምርት ተማሪዎች የሚበሉት ስለሌላቸው የሚለውሱ ስለሌላቸው የመጻፍ ችግር ስላለባቸው ይሄንን ያየ ሁሉ የመጻፍ እርዳታ የምግብ እርዳታ እንዱም ደግሞ የልብስ እርዳታ እንዲያደርግ ያው መልእክታችን እናስተላልፋለን። ሁላችንም ለአብነት ትምርት ቤትና ከአብነት ትምርት ቤት ጎን ሆነን ልጆቻችንና ወንድሞቻችንን አስተምረን ለወደፊት ለተተኪው ትውልድ ለተተኪው አካል ቤተክርስቲያናችንን እንዲያንከባክቡልን የሐላፊነቱን ተረክበው ለወደፊት ተልቅ ደረጃ የሚያደርሱ ልጆቻችን ስለሆኑ ይሄንን ማናኛውም ማካል እንዲረዳን እንዳግዘን ብዬ መልእክቱን አስተላልፋለሁ ማለት ነው። ቀጣይ ወደ ሆነው ወደ ብሎክ ሁለተኛው ወደ ቅዳሴ ቤት ሄደን ግን እግዚአብሔር አላክ ፈቃድ ይሁን እሱ ይረዳናል እሱን ይዘን አናፍርም በማለት ያው በመራን ተነስተን የመጀመሪያ ሰውኑ ልጅን ሱቅና ያችን ለቅኔ ይቆጥራል። እግዚአብሔር ረድቶን ደግሞ በመንገድ ሰራ እግዚአብሔር ፈቀደልን ሲፈቅድልን እንመሰለ እግዚአብሔር ሰርተናል። አሁን ይሄንን ውሃ ለማሳሰር በሰው ኃይል በሰው ጉልበት ይሄንን ታላይ አሽዋ አንድ ነው አሽዋ አንጥተናል። አሁን ቀጥታ ሰሞኑን ያው ሲሚንቶ ይወደድም ሲሚንቶ ላይኖረንም ለእግዚአብሔር ፈቃድ እንግዲህ ከዚያም ከዚህም እያል በምናገኘው ማቴሪያል ይህንን ውሃ ለማሰር ዝግጁ ላይ ነው ማለት ነው። ዝግጅት ላይ ነን። ከዚያን በኋላ እግዚአብሔር ፈቅድልን እስከ ህዳር 30 ድረስ ጨርሰን አስመርቀን ለተማሪዎቹ ለማስረከብ ሳስ ብዙ ሁማና ብዙ ጸበለተኛ ይመጣሉ። ነገር ግን የጸበል ቤት ራሱን የቻለ ባለመኖሩ ሽንት ቤት ራሱን የቻለ በተጓዳኝ ባለመኖሩ ብዙ ሁማን እዚህ እየተጸበሉ መዳን እየፈለጉ የሚያርፉበት ቦታ ስለሌለ ብዙ ሁማኖች እየተመለሱ ይገኛሉ። የገዳሙን ድህነት የገዳሙን አዳኝነት አውቀው ተረድተው እዚህ ቦታ ላይ መጥተው እስከ 3 ቀን እስከ 7 ቀን ተጸብለው ትንሽ መፍትሄ ሲያገኙ ተመልሰው የሚሄዱበት አጋጣሚ አለ። ይሄ ሁሉ ችግር ምንድነው? የጸበል ቤት የለም። ይሄ እንደምታዩት ይሄ አንድ ብቻ ነው። ይሄም ራሱ ያው አዝሞ ሊወድቅ ነው ያለው የተቃረበውና የጸበል ቤት ችግርም አለብን። ከዚያ በመቀጠል ደግሞ የሽንት ቤትም ጸበለተኛው ሁሉ መጥቶ በየመንገዱ ዳር በየአካባቢው ጽዳት ላለመጠበቅ ሳይጠበቅ በየተገኘበት ቦታ ነው የሚጠቀሙት። ያም ሲሆን ደግሞ ለብዙ ጸበለተኞች በበሽታ ላይ በሽታ እየተጨመረባቸው ንጽህና ሳይጠብቁ በብዙ ስቃይና መከራ እየተገኙ ነው ያሉት። ይሄንንም እንደ እግዚአብሔር አምላክ ፈቃድ ለዚህን ታላቅ ቦታ በረከት ተካፋይ የሚሆን የእግዚአብሔር አምላክ ቤተሰቦች የእግዚአብሔር አምላክ ወዳጆች በየቦታው በየአካባቢው አሉና የጸበል ቤት ስለሌለን እኛም ለመስራት አቅም ስለሌለን እንደ እግዚአብሔር አምላክ ፈቃድ ተባብረን ሁላችንንም እንደው ብንሰራ ብዬ መልእክት አስተላልፋለሁ። እግዚአብሔር አምላክ ይህን የተመለከታችሁ ሁሉ የጸበል ቤት ስለሌለ ለጸበልተኞች የጸበል ቤት እንድንሰራ እግዚአብሔር አምላክ ፈቃድ ይሁን። ቦታ ላይ ቀደም እንደተጠቀሰው 84 ጋሻ መሬት ነበረው። ገዳሙ የሚተዳደረው ራሱን ችሎ ብዙ አይነት የልማት ሰፊ ሆነ የልማት ዘርፍ ነበረው።
ያ ሁሉ ሲቀር አሁን ገዳሙ ምንም ይሁን ምንም ከውጭም ይሁን ከገዳሙ ውስጥ የመተዳደር አራሱን ችሎ የሚተዳደርበት ምንም አይነት የገቢ ምንጭ የለው። የገቢ ምንጭ ለመፍጠር እንደ እግዚአብሔር አምላክ ፈቃድ በመጀመሪያ ማናኛውም መናን ያመነኮሳት ወደ ገዳሙ ሲመጡ ራሳቸውን ሰርተው ራሳቸውንም ረተው ገዳሙንም ረተው ለመኖር ይፈልጋሉና የመጀመሪያው እንግዲህ እኛ የቤት ስራ ያደረግነው አትክልት ማዝማን ነው። አትክልት ስናለማ የሾ ኮባ እንደዚሁም ደግሞ አቮካዶ ተክለን አቮካዶ ያው እስከዚህ ደረጃ ደርሷል። አሁን የአንድ አመት ያው አፈርቶም ፍሬውን እየሰጠን ነው ማለት ነው። እና ያለው ልማት እንግዲህ ነጭ ሽንኩርት እንተክላለን፣ እንጀሽን ተክላለን፣ ቀይ ሽንኩርት እንተክላለን። ያንን እየተከልን በዚህቹ በጠባዋ መሬት ላይ ያንን እየሸጠን ባይበቃም ለጊዜው የለት ችግራችንን እየቀረፈን እንኖራለን ማለት ነው። እንደ እግዚአብሔር አምላክ ፈቃድ ለወደፊት ግን ገዳሙ ሙሉ በሙሉ ያቀደው በኗሪ ከተማ ላይ ትንሽ ቦታ እዚያ ቦታ ተቀብለን ተረክበን እዚያ ቦታ ላይ ወፍጮ የዳቦ ማሽን እንዲሁም ደግሞ ሱቅ ነገር ከፍተን አንደኛ ምንንም ንቆሳት ራሳቸውን የሚችሉበት ራሳቸውን ችለው የሚተዳደሩበት፣ በሁለተኛ ደረጃ ደግሞ የርሻ መሬት ከመንግስትም አካላት ጋር ተነጋግረን የተወሰነ የርሻ መሬት ፈላም ሆነ ደጋ ላይ ቢሰጡን ያችን ሰርተን ራሳችንን እየረዳን ገዳሙን ለማሳደግ እንደ እግዚአብሔር አምላክ ፈቃድ እናደርጋለን ማለት ነው። ምን ነገር ለማድረግ አሁን በተለይ ዚያትከት ላይ ለማስነና ለማ ይሄ ጎማ ራሱ ይቸግረናል። ይሄን ጎማ ራሱ ባለማግኘታችን ማልማት አለበት ቦታ ላይ ወስደን ማልማት አንችልም። ይሄንን ጎማ ከሚወጣው ከፈሳሹ ውሃ ላይ ወስደን እዚያ ላይ ራሱ የሚገናኝበት አለ። አገናኝተን ስንስብ ያጥረናል። ባጠረን ሰዓት ሌላ ቦታ ወስደን ራሱ ማልማት አንችልም። ይሄ ለገዳሙ ትልቅ ችግር ነው። በተመልካቹ ህዝበ ክርስቲያን ግን ትንሽ ነገር ነው። ከዚህ አንስተን ወደ ሰፊው ለማስን ገባ ገዳሙ ያን ያህል ማንቀሳቀስበትና ማይረምድበት ራሱ ያሰበው ልማት ማያለማበት ትልቁ ነገር ምንድነው? መሬት አለመኖሩ ነው። የመሬት ችግር ስላለበት ነው። ከዚያ መቀጠል ደግሞ በዚህ በዘመናዊ መተዳደር ምንድነው? ትላልቅ ገዳማቶች ራሳቸውን የሥራ እድል እየፈጠሩ ብዙ አይነት የገቢ ምንጭ እያፈሩ ነው ያሉ። ያንን እንዳናደርግ ደግሞ ገዳሙ ምንም አይነት አቅም የለው፣ ገንዘብ የለውም። ገንዘብ ባለመኖሩ የሰው ኃይል የለውም። የሰው ኃይል ባለመኖሩ ደግሞ ገዳሙ እንዲያድግና እንዲተዋወቅ አልሆነም ማለት ነው። ለወደፊት ግን እንደ እግዚአብሔር ፈቃድ ካሁን ሰዓት ጀምሮ እየተዋወቀ ነው ማለት ነው። ካሁን ሰዓት ጀምሮ እየተዋወቀ ካለ ብዙ መናንያን መነኮሳት፣ አባቶች፣ እናቶች ወደዚህ እንዲመጡ ይደረጋል። እነሱ ከመጡ በኋላ ሰፊ የሆነ የሥራ እድል ይፈጠራል ማለት ነው። ስለዚህ መናንያን መነኮሳት ደግሞ በገዳሙ ውስጥ ሲቀመጡ የራሳቸው የሆነ የእርድና ሥራ አለ። ያንን ሥራ ሁሉም መናንያን መነኮሳት በሥራ ላይ ጊዜያቸውንና ሰዓታቸውን ካላሳለፉ አይምሯቸው ይጨናነቃል። አጽንኦ በዓት የሚለውንም ላይፈጽሙ ይችላሉና የሥራ እድል ለመፍጠር ገዳሙ እንግዲህ ተነስቶ እየተንቀሳቀሰ ነው ያለው። ከዚያ መቀጠል ግን ይህን መልእክት ሳስተላልፍ የመልእክት የሚደርሳችሁ ወንድሞች፣ እህቶች፣ አባቶች ሁላችሁም የዚህ የገዳም እንግዲህ ምንም አይነት የገቢ ምንጭ የለው። ለዚህ ለገቢ ምንጭ ደግሞ የእናንተ በሐሳብም በምክርም በገንዘብም በጉልበትም እንድታግዙ እና እንደዚሁም ገዳሙ በእንደዚህ አይነት መልኩ ቢሰራ ውጤት ያመጣል ብላችሁ ሰፊ የሆነ እውቀትና ግንዛቤ ያላችሁ አካላቶች፣ አቅምና ጉልበት ያላችሁ አካላቶች አላችሁና ይህንን ገዳም ለመርዳት ይህንን ገዳም ወደ ጥንት ወደነበረበት ለመመለስ የሁላችንም ርብርብ ያስፈልጋልና እንግዲህ እግዚአብሔር አምላክ ይህንን መንፈሳዊ ጥሪ ሳስተላልፍ እናንተም ትሰማላችሁ። ስለሰማችሁ ደግሞ ይህንን ገዳም ተጋግዘን እንድናሳድግ ብዬ መልእክቴን አስተላልፋለሁ። ቅዱስና ቅዱስ ሩፋኤል አንድነት ገዳም መጋቢ ወይንም አብነት ነኝ።
በዚህ ቦታ ላይ በ2012 61 ወደዚህ ቦታ ላይ መጥቼ እዚህ ቦታ ላይ ተመድቤያለሁ። እኔ ከመጣሁ በኋላ ግን እዚህ ቦታ ላይ ያው ገዳሙ ጥንታዊና ታሪካዊ በአራተኛው በአራት 54 መቶ ክፍለ ዘመን የተመሰረተ ጥንታዊና ታሪካዊ ታላቅ የሆነ ገዳም ነው። ያው በ12ኛው ክፍለ ዘመን መጣው አባታችን አቡነ ዜና ማርቆስ ገዳሙን አጠናክረው ለብዙ ዘመናት ይሄንን ገዳም ሲያንከባክቡና ሲረዱ ብዙ በረከት እና አቡነ ተክለ ሃይማኖት በኪደተ እግር የተመላለሱበት እና በጽጌ ድንግል ለ44 ዓመት ያስተዳደሩበት አቡነ ገብረ ማርያም ዘደብርሃንታ በመጋቢነት ሲያገለግሉ የቆዩበት ታላቅ የሆነ ገዳም ነው ይህ ገዳም። ይህ ገዳም ታላቅ ከመሆኑ ማቋያ የድሮ የነበሩት ነገስታት ብዙ አስራት በኩራት ያወጡበት ጥንታዊና ታሪካዊ ገዳም ነው። በአብርሃን አጽፋ ዘመነ መንግስት እንደተመሰረተ ከአባቶች ያው ሙሉ በሙሉ ሲወርድ ሲዋረድ ሰምተናል። ከዚያ 11ኛው ክፍለ ዘመን በፊት ገዳሙ እንደነበረ ሆኖ ከገደል ስር የሚፈልቅ ተዋሽ የሆነ ጠበል እንደነበረው በጠበሉና በቤተክርስቲያኑ በጸሎት በሚገባ በሚገባ የጨው ካው ጊዮርጊስ እየተባለ ሙሉ በሙሉ ሲነገር ከዚያ ነው። ኋላም ደግሞ አባታችን አቡነ ዜና ማርቆስ በኖሩበትና በሚኖሩበት ጊዜና ሰዓት በንስር ከኢየሩሳሌም ወደዚህ በሁለት ንስር አንዱን ከጌታችን እግዚአብሔር ኢየሱስ ክርስቶስ የመቃብር አፈር ሁለተኛውን ደግሞ ከጌታችን እግዚአብሔር ኢየሱስ ክርስቶስ ከዮርዳኖስ ከተጠመቀበት ጸበሉን አምጥተው እዚህ ቦታ ላይ ጸበሉንም ከጸበሉ ጋራ የመቃብር አፈሩን ደግሞ ቤተክርስቲያን ሲሰሩ ቤተክርስቲያኑ ላይ አድርገው ደልድለው እንደገና በደንብ አድርገው አጠናክረው ገዳሙን ትልቅ የሆነ ቤተክርስቲያን ሰርተው ለብዙ ጊዜ ሲገለገል ቆይቷል። ከዚያ እዚያ ቦታ የዚህ ቦታ ላይ ከዚህ አንጥተው ይሄንን ከኢየሩሳሌም አንጥተው እዚህ ቦታ ላይ ሲያስቀምጡ ጌታችን እግዚአብሔር ኢየሱስ ክርስቶስም ለአባታችን ለአቡነ ዜና ማርቆስ የሰጣቸው ቃል ኪዳን እዚህ ቦታ ላይ መጥቶ ደጅን የረገጠ ዝክርህን የዘከረ መታሰቢያህን ያደረገ ሁሉ ገነት መንግስተ ሰማያት አስገባላለሁ ደመ ማህተሜንም ግንባርና እግሩ ላይ አጥምበታለሁ አንተ ካለህበት ገነት መንግስተ ሰማያት አስገባላለሁ ብሎ ለአባታችን ለአቡነ ዜና ማርቆስ ቃል ኪዳን ሰጥቷቸዋል። ይሄን ቃል ኪዳን ከተቀበሉ በኋላ አባታችን አቡነ ዜና ማርቆስ ወደ ደብረ ዘይት ወርደዋል። ከዚያ ነው ኋላ በጽጌ ድንግልም ያው ለ44 ዓመት ሲያስተዳድሩ ቆይተዋል። እንደዚያ ያስተዳደሩ እነሱ ያስተዳደሩ ይያሉ በግራኝ መሐመድ ወረራ ጊዜ ይህንን ቤተክርስቲያኑም ተቃጥሎ ብዙ መናንያን መነኮሳት ተሰውተዋል። አባቶቻችንም ወደ 218 የብራና መጽሐፍ 24 የብር መቋሚያ 12 ጸላት በዚሁ ሰውረው ያለውን ቅርስ ደብቀው አልፈዋል ማለት ነው። አባቶቻችንና አባቶቻችን ይህን የመሰለ ጥንታዊና ታሪካዊ ብዙ ቅርስ አጼ ምኒልክ አጼ ኃይለ ሥላሴ እና ንግስተ ንግስታት ዘውዲቱ ብዙ ለዚህ ቦታ ብዙ አስራት በኩራት ሰጥተው እዚህ ቦታ ላይ መጥተው እና አጼ ምኒልክ 7 ቀን ቆይተው ጸበሉ ተፈውሰው ሄደው ጋሻ ጦራቸውን ሻምላቸውን ጎራዳቸውን ሁሉንም እዚሁ ሰጥተው እዚሁ ገዳም ውስጥ ይገኛል ማለት ነው። በቅርስነት ተመዝግቦ ብዙ ነገስታት ለዚህ ቦታ አስራት በኩራታቸውን አውጥተው ለዚህ ቦታ አጼ ምኒልክም ስለዳኑ በጸበሉ ስለተፈወሱና ስለዳኑ እስከ ሳላይሽ ድረስ ግብር እንዲገበርለት ለቤተ ክርስቲያኑ አድርገው እስከ ሳላይሽ ድረስ ግብር ሲገበርለት ቆይቷል። ከዚያ መቀጠል በአጼ ኃይለ ሥላሴ ኃይለሥላሴ 510 ብር ጥሬ ብር ለቤተ ክርስቲያኑ አስራት በኩራት እየተሰጠው እስከ ደርግ ዘመነ እስከ ኢህአዴግ ዘመነ መንግስት ድረስ አባታችን ብፁዕ ጳውሎስ ብፁዕ ወቅዱስ አቡነ ጳውሎስ ከመጡ በኋላ የገዳማትና የአጥቢያ ቤተ ክርስቲያናትን ድጎማ ሲያስቆሩ በዚያው ቀርቷል እንጂ እስከዚያ ድረስ 510 ጥሬ ብር ለገዳሙ ሲሰጥ ቆይቷል ማለት ነው። እና ገዳሙ በእንደዚህ አይነት መልኩ ነበር የቆየው። አሁን ግን መሬት ላራሹ ዳቦ ለቆራሹ ተብሎ ሲባል ያው ሲከፋፈል ሙሉ በሙሉ ያ ርስት ጉልቱ ተወስዷል ማለት ነው። ርስት ጉልቱ ከተወሰደ በኋላ ቤተክርስቲያኑ ምንም አይነት የገቢ ምንጭ ወይንም መተዳደሪያ ስለሌለው ያው እንደዚሁ ቀርቷል። በብቸኝነት ብቻውን ሆኖ ቀርቷል። አሁንም ጥንታዊና ታሪካዊነቱን ቅርሱን ይዞ
ዝም ብሎ ተቀምጧል ማለት ነው። ስለዚህ ይሄንን ጥንታዊና ታሪካዊ ብዙ ቅርስ የያዘን ታላቅ የሆነ ገዳም ሁላችንም የበኩላችንን ጥረት አድርገን የበኩላችንን ርብርብ አድርገን ወደ ጥንት ወደ ነበረበት እንዲመለስ ከታላላቅ በሰሜን ሸዋ ሀገረ ስብከት ስር አሉ ከሚባሉት ገዳማት የመጀመሪያውና ግንባር ቀደሙ ይሄ ስለሆነ ወደ ጥንት ወደ ነበረበት እንዲመለስ አሁን ሰዓት ሰፊ የሆነ እቅድ ገዳም አቅዶ በሙሉ ተነሳሽነት ተነስቶ ወደ ስራ ገብቷል ማለት ነው። እና ከሰራቸውም ስራዎች እዚህ ጋር የስዕል ቤት ነበረ። ሙሉ በሙሉ የስዕል ቤቱ አንድ ተሰራ አድርጎ ተሰርቶ ተመርቋል። እንዲሁም የጸበል ቤት አለሱም ተሰርቶ አልቆ ተመርቋል። ከዚያ በመቀጠል የአብነት ተማሪዎች ናቸው። እነሱም ያው እየተሰሩ በስራ ላይ ነው ያሉት። አሁንም እንደገና የጸበል ቤት ወደ 300 ቆርቆሮ አስበናል። ያው ሙሉ በሙሉ ስራ ልንሰራ ታስቦ ታቅዷል። በዚህ ቅድ ላይ ግን ይሄንን ቪዲዮ ወይንም ይሄንን መልእክት የሰማ ወንድም ይሁን እህት የእግዚአብሔር ቤተሰቦች ሆናችሁ ሆነ ሁላችሁ በገንዘብ በጉልበትም በእውቀትም እንድታግዙን መልእክቴን አስተላልፋለሁ። ገዳሙንም ነገር ስለሌለው ራሱን ችሎ የሚሰራበት የሚንቀሳቀስበት ስለሌለው ያው በመልካም በመንፈሳዊ ወንድሞችና እህቶች ስለሆነ እስካሁን ድረስ እየተረዳ የሚንቀሳቀሰው አሁንም ይሄንን የጸበል ቤት እንድንሰራ የናንተ እርዳታና ትብብር ያስፈልገናል ማለት ነው። ከዚያ መቀጠል የአባቶች በዓትም የለም በዚህ ቦታ ላይ ብዙ መናና የመነኮሳት አባቶች ይመጣሉ። በዓት በማጣታቸው ዚወታ ላይ ተቀምጠው ዳዊት ውዳሴ ማርያም እየደገሙ እግዚአብሔር አምላክን ለማገልገል እየፈለጉ በአትና ቦታ ባለመኖሩ ወይንም ሰርከስት ባለመኖሩ እየተመለሱ እየሄዱብን መናናያን መነኮሳት እየፈለሱብን ይገኛሉና የነሱንም 24 ክፍል ቤት ወደ 300 ቆርቆሮ ልንሰራ በእቅድ ላይ አቀደናል። ይሄም ገዳሙ መስሪያ ወይንም የሚገዛበት የሚገዛው የሚለውጠው ገስቶ የሚያመጣበት ገንዘብ ሆነ የገንዘብ ማቴሪያል የሚያሟላበት ስለሌለ እኛ ገንዘብ ሳይሆን የምንፈልገው በማቴሪያል የሚረዱ በጎ አድራጊ ድርጅቶች የሚሆን ግለሰቦች ካላችሁ ይህንን በጎ ብታደርጉልን እኛ እንጨት አለን፣ ጉልበት ገዳሙ ራሱን የቻለ አለ። ራሳችን እኛ እንጨትና ጉልበት ስላለን በእንጨትና በጉልበት ገዳሙ የራሱን አስተዋጽኦ ያደርጋል። እኛ የምንፈልገው ከውጭ ምስማርና ቆርቆሮ እንደዚሁም የሃናጺ ነው። ይህንን ቪዲዮ የምትመለከቱ ሁሉ የአባቶች በዓት ልንሰራ ስላሰብን እንድንሰራ እንድታግዙን አሁንም ጥሬን አስተላልፋለሁ። ከዚያ መቀጠል እንዲሁም ደግሞ የህዝብ አዳራሽም የለውም። ያንንም እንዲሁ ወደ 300 ቆርቆሮ ታስቧል። እሱንም ልንሰራ አቅደናል። ያንንም እንደ እግዚአብሔር ፈቃድ በማቴሪያል አሁንም የምታግዙን የእግዚአብሔር ወዳጆች፣ የሰማዕቱ የቅዱስ ጊዮርጊስ፣ የመልአኩ የቅዱስ ሩፋኤል፣ የአስራት የበኩራት ልጆች እንድታግዙኝ አሁንም መንፈሳዊ ጥሬን አስተላልፋለሁ። ከዚያ መቀጠል ይሄ ሁሉ ከተሰራ በኋላ ግን የሽንት ቤት የለም። በዚህ አካባቢ ለጸለተኛ የሚሆን ለመናንያን መነኮሳት የሚሆን ለተማሪዎች የሚሆን ያም ራሱ በማቴሪያል በገንዘብ በጉልበት ነውና የሚሰራው። ያንንም ለመስራት ሰፊ የሆነ እቅድ አለን። እሱንም ለማሰራት ያው ድልድይ ለማሰራት አሁን ዲዛይኑ ተሰርቷል። ከዚህ ደግሞ እስከ ነዋሪም መንገድ አለ። እሱም እንደ እግዚአብሔር ፈቃድ በእግዚአብሔር ፈቃድ መኪናው እንዲገባ ያው የሁሉም ህብረተሰብ ርብርብና አንድነት ካለ ሁሉንም መስራት እንችላለን። ለ50 ሰው 50 ሎሚ ይገጡ ነው፣ ለአንድ ሰው ግን ሸክሙ ነው የሚባል የአባቶች አባባል አለና እና ሁላችሁም ይህንን ገዳም እንግዲህ እንደ እግዚአብሔር አምላክ ፈቃድ ወደ ጥንት ወደ ነበረበት ለመመለስ ሁላችንም የበጎ አድራጊ ድርጅቶችም እንደዚሁም ደግሞ በጉልበታችሁ በሀሳብም እንደዚሁ በግልም ቢሆን ይህንን ገዳም ለመርዳት የምትፈልጉ ሁሉ እንድትረዱን እያል ያው መንፈሳዊ ጥሪያችንን እንዲያው በዚህ ታላቅ ገዳም ላይ ለስንት ጊዜ ቆይተዋል? ምን አይነት መንፈሳዊ ተግባራትን እያከናወኑ ነው? እስኪ ያለውን ነገር ንገሩ። አዎ፣ መኖረው መኖሪያ ሀገሬ ደብረ ፀሐይ መድኃኔ ዓለም ይባላል። በነዋሪ ወረዳ ማለት ነው። በዚያ ስኖር አስም በሽታ ይዞኝ በጣም ቤተ ክርስቲያንም አልሄድ እያሳበደኝ
ቡናያን በጣም ያፈነ በጣም በጣም ተሰቃይቼ አዲስ አበባም የት ወደዚያ ደናብ ተክለ ሃይማኖት የሚባል አለ በዚያ በመርሃቤት የወረዳ እዚያ ሁሉ ሄደው ጠበል አዲስ አበባም የእንትን ቲቪ ነው ብለው እዚያ አመት ተቀመጡ በቃ ምንም አይሆንልኝ ሆነ አሁን ወደ ደብረ ስራት ሄድሁ ሲ እንትን ፈልጋሉኝና አየር ዘውር አሉኝ ሐኪሞቹ አለው ሳይሆንልኝ ቀርቶ ደብረ ስራት ሄድሁ በጎ ሆንኩና ወደ ሀገሬ ሄድሁ አሁን እንደገና እዚያ ቤቴ ስገባ ታመምኩ አሁን ወደ ደብረ ስራት ስወርድ ይህም የአቡነ ዜና ማርቆስ ገዳም ነው ሲፈት ነውና ትወርዳለህ አሉኝ እዚህ ዘመዶች አሉኝ ተዚያ መጣሁ አየሁ ሁለት ቀን ሶስት ቀን ሳድር በሽታዬ እየቀለለ ሄደ ተሆዴ በጣም እንደ መጫኛ እየተጠቀለለ ወጣልኝ በ2002 ዓመት ጀምሬ ያው የተረዳሁ እዚሁ በስንቄም ተያዋዲያ እዚህም ኪዳንና ጸበሉንም እኔም ትንሽ እየሞካከርኩ ያው ያጠመቅሁ ቀለብም ተዚህ ተደረገልኝ ይኸው በ2002 ዓመተ ምህረት ነው እዚህ የመጣሁት ይኸው ድኜ ይኸው እዚሁ ቤቴንም ትቼ እዚሁ ቁጭ ብያለሁ እንደው ስለ አካባቢው ገድል ስለ ታምራቱስ ምን ይሉናል ታምራቱ በንጅ እንኳ እኔ እንኳን ተመጣሁ የተፈወሰው ተቆጥሮ ያልቅም እንዲያው ያልተመዘገበም ግን እዚህም አሁን በቅርብ ያሉትም አሁን ሊኖሩ ይችላሉ አሁን በጸበሉ እኔ ተመጣሁ ሄዳኑት ያማ በየሀገሩ ሄደውማ ተፈውሶ ተቆጥሮ ያልቅም እኔ ጽጌ ብርሃን ወግደረስ እባላለሁኝ በዚሁ በሞረትና ጆሮ ወረዳ ውስጥ ለመደብና ባይታ ቀበሌ አመዳሻ ገብርኤል ተወልጄ ያደርኩት የዚህ ቦታ ገናናነት ገና በልጅነቴ ነው ዝናውንም አውቀው አባታችን በጸና ታሞ ሀኪምም አልተልብሮ በቃሬዛ እዚህ ቦታ መጥቶ ድኖ በእግሮ ሄዷል የተመሰገነ ይሁን እግዚአብሔር ሁለተኛም እሱም ከዚህ ዓለም በሞት እድሜውን ገጥሞ በክብር ተሸኝቷል በእኔም ላይ ፈተና አለ ቅዱስ ጊዮርጊስን እየተማጸንኩ ያው በአሁን ጊዜ በጸበሉ የዳንኩ እዚህ ዛሬ ደርሻለሁኝ በመካከል በ2006 ዓመተ ምህረት የአምስተኛ ክፍል ልጅ 11ኛ ዓመት 11 ዓመት ልጅ ነበረች ጥሩ የምታምር የመጨረሻ ልጅ በጸና ታመመችብኝ እግሯ የማይንቀሳቀስ እጇ የማይንቀሳቀስ አንደበቷ የማይንቀሳቀስ እጇ ሰውነቷ በሙሉ ዛለ እና እንግዲህ በሐኪም መቼ የሚደረስበት ነው ብዬ አነጋግሩ እዚህ ቦታ ላይ ይዘውልኝ መጡ ሰማይቱ አባቴን ምርህልኛል እኔንም ምርህኛል መሀሪ ፈጥኖ ደራሽ እንደሆንክ አምናለሁኝ በልጄን አድንልኝ ብዬ ገድሉን ተገዳሙ ተሰጥቶኝ ሌቀኑን እየጸለይኩ እያለቀሱ በሰባተኛዋ ቀን በአፏ መናገር ቻለች በሰው እጅ ነው የምትወርሰውም በጀርባ ታዝዬ ነው ጸበለት መወስዳት ውሃ ምንም በቃ እህልም በእጄን መሰጣት ልብሳ እንኳን ትሰበስብም በሰባተኛው ቀን አንኳ ተንቀሳቀሰ አባባ ማለት ጀመረች አንድ ብሎ እንደታነጸ እንደተሰራች ያልቆጠርኩት ከዚያም ያው በእግሯ እየሄደ ስጠምቅ ጀመር አንድ ቦታ ተፈታ እዚህ የነበሩት መነኮሳት በዚያ ጊዜ የሚያገለግሉ ያውቁ ነበርና በጀመሪያ ጽኑ ደዌ መሆኑን አይተው አዝነው ነበር በመፈታቷ በጣም ደስ ተሰኝተው ቋግሜ የሶስት የሩፋኤለት ይህች ልጅ ከታቦቱ ጋር እናዙርና የቦታውን ገናናነት እንናገር ብለው አሉ ተታቦቱ ጋር አዙረው አናገሩ ይህች ልጅ አሁን በ15 ቀን አይሞላትም በቃሬዛ ነው የመጣችው በሰው ጀርባ እየሄደ ትጠመቃለች በሰው እጅ ነው የምትመገበው ልብስ ምንም እጇም እግሯም አይሰበስብም ስለዚህ አሁን ተፈታ አንድ ቦታ እየተናገረች በእግሯ እየሄደች እንደምታዋት ይህ ቦታ ሸልሟት እንደገና አንጾ ለዚህ አብቅቷታል ልበሉላት ብለው ይህን ተአምር ሰራ ሰማይተ ነው ቦታው ታላቅ ነው እና በእውነት ሰው ያጥረዋል ሰው ተከታታይ የለም በዕለት በቀኑ ልክ የሚድኑት ቢመዘገቡ
የቱን ያህል ነበር የቦታው ፈጽሞ ደራሽነት የሚታወቀው ሰው ስለሌለው ነው። አሁንም እንግዲህ ሁላችሁም በትብብር እየተከታተላችሁ የዚህን ቦታ ፈዋሽነት ዶክተርነቱን ለዓለም ብታሳውቁልን እናሳስባለን። እና አሁንም ፈቀድ አድርጎኝ መጥቼ እዚህ እየተጸበልኩና እየተጠመቅኩ ነው ያለሁት። ይህን ቦታ ባርኮ ቀድሶ የሰጠን አምላካችን በጻድቁ በአቡነ ዜና ማርቆስ ጸሎትና በአባታችን በአቡነ ተክለ ሃይማኖት ጸሎት ከዮርዳኖስ ጸበሉን ከቀራንዮ ከጎልጎታ አፈሩን ለጌታችን አምጥተው እዚህ ቦታ ላይ ባርከው ይህን ያህል ፍጡር ይፈወስበታል። ለዚህ ያበቃን አምላካችን ክብር ምስጋና ይድረሰው። የምትሰሩ የመንግስት መስሪያ ቤት አካላት ይህንን ወረዳችን የጥንታዊና ታሪካዊውን ታላቅ የሆነውን የገርባ አረህ ደብረ ምንክራ ቅዱስ ጊዮርጊስና ቅዱስ ሩፋኤል አንድነት ገዳም በውስጡ ያለውን ቅርስና ጥንታዊነቱን የሚያስመሰክር ስራና ይዘታ የሚገልጽ በዛሬው ዕለት ወደዚህ ቦታ መጣችሁ ይህንን ጥያቄ ለምታደርጉልን ወንድሞች በቅድሚያ ከልብ ላመሰግን እወዳለሁ። ከዚያ በመቀጠል እንግዲህ የምንሄደው የገዳሙን ጥንታዊና ታሪካዊነት ከዚህ ቀደም ተነጋግረናል። አሁን ዛሬ ደግሞ ተመልሰን የተገናኘ ነው በገዳሙ ውስጥ ያለውን ጥንታዊና ታሪካዊ የድሮ ነገስታቶች ብዙ ቅርስና ብዙ ንዋየ ቅድሳት ለዚህ ቦታ ሰጥተውና አስረክበው የእጃቸውን አሻራ አስቀምጠው ይሄዱ መሆናቸውን ለመመስከርና የሰጡትንም እያንዳንዱን እያነሳን ለሚመለከተውና ለህዝበ ክርስቲያን ለማስተዋወቅ ካስተዋወቅንም በኋላ ደግሞ ይህ ጥንታዊና ታሪካዊ ገዳም እንዴት እስካሁን ተሰውሮ ነበረ ይኖራል ከዚህ በኋላስ ራእዩ እቅዱ እይታው በምን አይነት መልኩ ነው እስካሁንስ በምን አይነት መልኩ ቆይቷል የሚለውን በዚህ ግረ መንገዳችን ያስተዋወቀን ወደ ቅርስ ማስተዋወቁ እንገባለን ማለት ነው። እና ይህ ቅርስ ምንድነው የልግዳ እና ዋዩ መርሃቤቴና አንሳሮ የሞረትና ጅሩ ህዝብ ግርማዊ ቀዳማዊ ኃይለ ግርማዊ ኃይለ ሥላሴ አጼ ኃይለ ሥላሴ ከአዲስ አበባ ተነስተው ወደዚህ ወታ የሰማያዊቱ የቅዱስ ጊዮርጊስን የመላኩ የቅዱስ ሩፋኤልን በዓል ለማክበር በዚህ ወረዳ ጥንታዊና ታሪካዊ ግንባር ቀደም የሆነ ታላቅ አንጋፋ የሆነ ገዳም ስለነበር የገዳሙን በረከትና የገዳሙን ክብረ በዓል አክብር እመለሳለሁ ብለው ከመንበረ ንግስናቸው ተነስተው ሰራዊቶቻቸውን አስከትለው ወደዚህ ቦታ መጥተው እዚህ ቦታ ላይ ለክብረ በዓል ሲመጡ የዚህ የሶስቱ ወረዳ ህዝበ ክርስቲያን ይህንን የጊዮርጊስ ስዕል አድኖ አሰርቶ ለንጉሳችን መቀበያ ይሁን ብለው በዚያን ሰዓት ወደዚህ ቦታ ሲመጡ ይህንን እዛው የተቀበሉበት በዚያን ሰዓት የነበሩ ህዝበ ክርስቲያን ያበረከቱላቸው በረከት ነው። እነሱም ይህንን በረከት መልሰው ተቀብለው ወደ ቤተ ክርስቲያን አስገብተውታል ይህንን ማለት ነው። ከዚያ በመቀጠል አጼ ምኒልክ ለዚህ ቦታ ትልቅ የሆነ ሰማያዊቱ ቅዱስ ጊዮርጊስም ትልቅ ስራ ሰርቶላቸዋል። እነሱም ለገዳሙ ትልቅ በረከት አበርክተው ሄደዋል ማለት ነው። እና ይህንን የመዳብ ጎላ እንደዚሁም የናስና የመዳው ጎላ ሰጥተው ነበረ ይህንን ሰጥተዋል። ከዚያ በመቀጠል ደግሞ ይህንንም የውስጥ ካባ ካህናት በቅዳሴ ጊዜ የሚለውሱት ይህንንም ካባ አበርክተው ሄደዋል። ይህንን የእጃቸውንም ወራዴ ሻምላ አበርክተው ሄደዋል። ይሄ የእጃቸው ወራዴ ማለት ነው የሚታየው የእጃቸው ሻምላ ማለት ነው የወገባቸው የሚታጠቁት
የወገራቸው ሻላ ነውና እዚህ ጀታው ላይ የምናየው ነው የምንመለከተው ስላድህኑ ራሱ ምስጢር አለ ምስጢር አለ ምስጢሩ ምንድነው ከላይ የመላእክቱ የቅዱስ ሚካኤል ስላድህኑ ነው ከታች ደግሞ ይሄው የሌቶርቱን የሚመስል ያው የሁላችንም ጣላት ያው የዲያብሎስ ዲያብሎስን ረግጦ ከታች ከላይ መላእክቱ ቅዱስ ሚካኤል ስላድህኑ ነው ከታችም ደግሞ ያው ዙሪያውን የሚጠብቁ መላእክቶች ስላድህኑ ነው የወገባቸውን ሻምላ ነው አውጥተው የሰጡት አጼ ምኒልክ ማለት ነውና የድሮ ነገስታቶች እግዚአብሔርን ጠባቂ አድርገው ነው የሚሉት የእግዚአብሔርን መልአክ ጠባቂ አድርገው ከፊት ከኋላቸው አስቀድመው በእምነታቸው የጸኑ ስለነበሩ እንደምሳሌ ብናነሳ አድዋ ላይ ጦርነት በተነሳ ጊዜ አጼ ምኒልክ ሰማዕቱ ቅዱስ ጊዮርጊስን መልከኛው ጊዮርጊስን ቀሲስ ገብረ ጻድቅ የሚባሉ ካህን እነሱን አስይዘው እስከ አድዋ ድረስ ሄደው ድል አድርገው ሲመለሱ ሰማዕቱ ቅዱስ ጊዮርጊስ እኔን ተከትሎ ድል አድርገን ስለተመለስን ሙሉ በሙሉ እስከ ሳላሽ ድረስ ግብር ይገበርለት ብለው እስከ ሳላሽ ድረስ ግብር ያስገብሩለት ነበር አጼ ምኒልክና ከዚያ ከተመለሱ በኋላ ይሄንን ጦራቸውን ይሄንን ሻምላቸውን እጃቸውን ሻምላ ይሄንን ጎላና ጋሻ አበርክቷል ይሄ የመዳብ ጎላ ነው ይሄንን አበርክቷል ከዚያ መቀጠል ደግሞ ንግስታት ዘውዲቱ ይሄንን የምናየው እዚህ ወታ ላይ የተደረደረውን አልባሳት ሁሉ ያው በእሷጅ አበርክታለች ማለት ነው። ይሄንንም መስቀል እንደዚሁ አጼ ምኒልክ አበርክቷል። ይሄንንም ገድለ ጊዮርጊስ የብራናውን እነሱ አጽፈው ለቤተ ክርስቲያኑ አበርክቷል። ይሄንንም ስቃየ ጊዮርጊስ። ከዚያ መቀጠል ደግሞ ራስ መኮንን የሚባሉ ይሄንን ይሄስ ካባ ሙሉ በሙሉ እዚህ ቦታ ላይ ታላቅነቱን ጥንታዊነቱን ስላዩ እዚህ ቦታ ላይ መጥተው ይሄንን ካባ አበርክተው የእጃቸውን መንሻ አስቀምጠው እዚህ ቦታ ላይ ሄደዋል ማለት ነው። ንግስተ ነገስታት ዘውዲቱም ይሄንን ካባ ሁሉ አበርክታ ለዚህ ቦታ ሰጣለች እና ራስ መኮንን እና አጼ ሳህለ ስላሴም ያችን የእጅ መስቀል አጼ ሳህለ ስላሴ የሚባሉ ከአጼ ምኒልክ በፊት የነበሩ ንግስታት ያችን መስቀልና ስላድህኑ አበርክተው ሄደዋል ማለት ነው። እና ይህ ቦታ የአራት ነገስታት የእጃቸው አሻራና የእግራቸው ሂደት እግር ተመላልሶ እዚህ ቦታ ላይ መጥተው አክብረው ታላቅነቱን ጥንታዊነቱን ሲመሰክሩና ሲያስመሰክሩ ቆይተዋል ማለት ነው። ይህ ገዳም እንግዲህ ታላቅ የሆነ ገዳም ነው። ጥንታዊና ታሪካዊነቱን እስከ ሳላሽ ድረስ ግብር ይገበርለት ነበር። ከዚያ መቀጠል ደግሞ እንደገና 510 ጥሬ ብር እስከ ኢሃድክ ወይንም ብፁዕ አባታችን አቡነ ጳውሎስ እስከ ገቡበት ድረስ ለዚህ ቤተክርስቲያን ግብር ይገበርልን ነበር። ከዚያ አልፎ ተርፎ 84 ጋሻ መሬት ነበረው የቤተክርስቲያን ወይንም ይሄ ገዳም በዚያ በ84 ጋሻ መሬት በዚህ በመረትና ጅሩ ወረዳ ያለው ቤተክርስቲያን ሁሉ ሲያስተዳድር የነበረና ለረጂ ወይንም ተጎጂ ለሆኑ ህብረተሰቦች እናት አባት ለሞቱባቸው ህፃናት አረጋዊ ሽማግሌ የሚጦራቸው ለአጡ አረጋውያን አባቶችና እናቶች የሚጦር የሚያንከራቸውና ብዙ መናና የመነኮሳት እስከ 1000 የመናና የመነኮሳት የነበሩበት ታላቅ የሆነ ገዳም ነው። ይህ ገዳም ግን በአሁኑ ሰዓት ያ ሁሉ ቀርቶ መሬቱም ሀብቱም ንብረቱም ሁሉም ተወርሶ በአሁኑ ሰዓት ግን ገዳሙ ብቻውን ቀርቶ በአየር ላይ ተንጠልጥሎ ቀርቷል። ምንም አይነት ገዳሙ የሚተዳደርበት ምንም አይነት የገቢ ምንጭ የሌለው በአሁኑ ሰዓት ቅዳሴ እንኳን የተቋረጠበት ማለት ከገቢ ምንጭ ሳይኖረው ካህናት አባቶች መናንያን መነኮሳት አባቶችና እናቶች የፈለሱበት ገዳም ነው ያለው። ግን ያ በእግዚአብሔር ጥበቃ እና እንደዚሁ የሰው እጅ በሰው ትከሻ ላይና በሰው እጅ እርዳታ የተወሰኑ መናንያን መነኮሳት አባቶችና እናቶች አሉበት። እንዲሁም ደግሞ የአብነት ትምህርት ቤት የቅዳሴና የቅኔ የአብነት ትምህርት ቤት አሉበት። ነገር ግን እነሱም አሁን በችግርና በመከራ ውስጥ በስቃይ ውስጥ እየተሰቃዩ ሰቆቃውን ችግሩን መከራውን ረሃቡን ተጋፍጠው ያው በሰማዕቱ በቅዱስ ጊዮርጊስ ጸበል እየተጽናኑ ቤተክርስቲያኑን ገዳሙን አፈሩን እየጠበቁ ይኖራሉ ማለት ነው። ይሄንን የምታዩ ወንድሞች እህቶች አባቶች እናቶች ጥንታዊነቱን ታሪካዊነቱን እስከ ገዳሙ ድረስ መጣችሁ ያለውን የገዳሙንም ችግር እዚሁ መጣችሁ እንድትረዱ እግዚአብሔር አምላክ ፈቃድ ይሁንላችሁ። ከዚያ በመቀጠል እዚህ ቦታ ድረስ መጣችሁ የበረከት ስራ እንድትሰሩ እግዚአብሔር ፈቃድ ይሁንላችሁ። ገዳሙ ምንም አይነት የገቢ ምንጭና መተዳደሪያ የሌለው መሆኑን
ይሄንን መልእክት ሰምታችሁ ሁላችሁም ተገንዝባችሁ ወደዚህ ቦታ መጣችሁ የገዳሙ በረከት እንዲደርሳችሁ መንፈሳዊ ጥሪን አስተላልፋለሁ። ወስብሐት ለእግዚአብሔር ይቆየን። በጣም ታመው ሲሰቃዩ አልጋ ላይ ወለው ጀርመን ጣሊያን ብዙ ቦታ ላይ ሄደው ለመዳን ያልሄዱበት ቦታ አልነበረም። ነገር ግን ከበሽታቸው ሊድኑ አልቻሉም። ስለዚህ በመረትና ጅሩ ወረዳ በሰሜን ሸዋ ሀገረ ስብከት ስር ደብረ መንክራ ቅዱስ ጊዮርጊስና ቅዱስ ሩፋኤል አንድነት ገዳም አለ። አባታችን አቡነ ዜና ማርቆስ በአንድ በቀኝ ጎናቸው በነጭ አሞራ ከዮርዳኖስ ጸበል፣ ከግራ ጎናቸው ደግሞ ከጎልጎታ የጌታችን ጊዜ ኢየሱስ ክርስቶስ መቃብርና ጌታችን ጊዜ ኢየሱስ ክርስቶስ የተጠመቀበትን ዮርዳኖስን ጸበል አንጥተው የተባረከ ቦታ ነው። ከዚያ ከጸበሉ ከዮርዳኖስ ጸበሉ ጸበሉ ላይ ከጎልጎታ ከጌታችን ጊዜ ኢየሱስ ክርስቶስ የመቃብር አፈር እዚያ ቦታው ላይ አፈሩን ካፈሩ ጸበሉን ከጸበሉ እዚያ ቦታ ላይ አዋህደው ከጌታችን ጊዜ ኢየሱስ ክርስቶስ በረከት የተቀበሉበት ቦታ ነው። ለአባታችን ለአቡነ ዜና ማርቆስም እዚህ ቦታ ላይ መጥቶ የገርባ ደብረ መንከራ ቅዱስ ጊዮርጊስና ቅዱስ ሩፋኤል እዚህ ቦታ ላይ መጥቶ አምላከ ዜና ማርቆስ ይቅር በለኝ ማረኝ ብሎ የተማጸነውን እግምባሩና እግሩ ላይ የደመ ማህተሜን አትብበታለሁ አንተ ካለህበት ገነት መንግስተ ሰማያት አስገባለሁ ብሎ ለአባታችን ለአቡነ ዜና ማርቆስ ቃል ኪዳን ገብቶላቸዋል። ይህን ቃል ኪዳን እንደገባላቸው አጼ ምኒልክ አንድ ከነሱ ከሰራዊት ወይም ከወታደራቸው ከመኳንንታቸው ገብቶ እዚያ ሄደው እኮ ብትጸበሉ ይድናሉ፣ ይፈወሳሉ፣ ብዙ ፈውስ ብዙ ድህነት እዚያ ገዳም ላይ አለ፣ ስለዚህ እርሶንም ወደዚህ አንውሰዶት ብለው አጼ ምኒልክን ወደዚህ ቦታ ይዘው መጥተው 7 ቀን እዚህ ቦታ ላይ አጼ ምኒልክ ተጸብለዋል። ሰባት ጸበሉን ማለት ነው። ጸበሉን ሲጸበሉ ልክ እግዚአብሔር ወዶና ፈቅዶ በ7ኛው ቀን ተሽሏቸው ድነው ተመልሰው ወደ ቤተ መንግስታቸው ሄደዋል። ከዚያን በኋላ ልክ ድነው ተሽሏቸው ወደ ቤተ መንግስታቸው ከሄዱ በኋላ የእጅ መንሻ የሚሆነውን ይህን የምናየውን ቅርስ ሁሉ እነሱ ናቸው ያበረከቱት። ይህንን ስላዩ አድዋ ላይም ዘመቻ ባለ ጊዜ ወዳጄ መልከኛው ጊዮርጊስን ብለው አጼ ገብረ ጻድቅ ለቀሲስ ገብረ ጻድቅ ወደዚህ ቦታ ላይ ልከው ቀሲስ ገብረ ጻድቅና ጓደኛቸው ከዚያ አንስተው አድዋ ድረስ ዘው ያው ጊዮርጊስን ሄደዋል። ከዚያን በኋላ ሲመለሱ ያው መልከኛው ቅዱስ ጊዮርጊስ ብለው እስከ ሳላይሽ ድረስ ግብር እንዲገበርለት ለገዳሙ መተዳደሪያ 84 ጋሻ መሬት ሰጥተው 510 ጥሬ ብር አስራት በኩራት አውጥተው ያው እስከ 73 ድረስ ለቤተክርስቲያን እስከ 83 ድረስ ለቤተክርስቲያኑ ይሄ አስራት በኩራት ሳይቀርበት ሳይቋረጥበት ለቤተክርስቲያኑ ሲሰጠው ሲከፈለው ቆይቷል። የእጃቸው ማሻራ ይሆን እንዳለ ያስገነዝበናል ማለት ነው። እንደዚሁም ደግሞ ብፁዕ አባታችን አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በዚህ ቦታ ላይ መጥተው በጣም ከምንም በላይ ታመው ስለነበረ እንደ እግዚአብሔር አምላክ ፈቃድ ይህንም አማውቀው ያደኩበት ቦታ ገርባ ደብረ መንክራ ቅዱስ ጊዮርጊስና ቅዱስ ሩፋኤል አንድነት ገዳም አለ። እዚያ ቦታ ላይ ሄጀ እፈወሳለሁ ድናለሁ ብለው እዚህ ቦታ ላይ መጥተው 21 ቀን ሱባኤ ገብተው ጸበሉን ተጸብለው እምነቱን ተቀብተው ድነዋል። ይህንን ሰማዕቱ ቅዱስ ጊዮርጊስ ይህንን ውለታ ካደረገላቸው በኋላ ወደ ሀገረ ስብከታቸው ተመልሰው ከዚህ በኋላ ለዚህ ገዳም በአሁኑ ሰዓት ገንዘብ ብሰጠው ገንዘቡ ያልቃል፣ ሌላም ባደርግ ሌላው ሁሉ ይረሳል፣ የማይረሳ ለተተኪው ትውልድ የሚሆን የመምህራን በጀት ማውጣት አለብኝ ብለው ወደ ሀገረ ስብከታቸው ተመልሰው የቅዳሴ የቅኔ እንደዚሁም የገዳሙን የሚያስተዳድር የአበምኔት በጀት 3 በጀት አውጥተው ለዚህ ገዳም ያው በዚህ በበጀቱ የቅኔውም የቅዳሴውም የገዳሙም አስተዳዳሪ በበጀቱ እየተጠቀሙና ገዳሙን እያገለገሉና እያስገለገሉ ይገኛሉ። በአሁኑ ሰዓት ያው የገዳሙ አብነት ተማሪዎች ገዳሙን ያንከባክባሉ፣ ይሰራሉ፣ እየወጡ እየወረዱ በተቻላቸው በጉልበታቸው ያግዛሉ ማለት ነው። ይህንን ውለታ ይዋሉልን አባታችን ብፁዕ አቡነ ኤፍሬም ናቸው። እነሱ ይህን በጀት ባይበጅቱ ልኖሩ በዚህ ቦታ ላይ በአሁኑ ሰዓት ምንም አይነት ተማሪም ይሁን ምንም አይነት መናና የመነኮሳት አይቀመጡም ነበር፣ መቀመጥም አይችልም ነበር። እና በጀቱ ስላለ ያው መምህራንን ተቃጥረን ተማሪዎቹ ቤተክርስቲያን ያገለግላሉ፣ የውጭ ልማትም እያለሙ
ካሉት አባቶች መናንያን መነኮሳት አባቶች እናቶች ጋራ እየተጋገዙ ያው ሰልፈ ለማ ሰፊ ሆነ ዘርፈ ብዙ ሆነ ሰፊ ሆነ ልማት ያለማን በገዳም ውስጥ እንገኛለን ማለት ነው። ስለዚህ ያንን መልእክት ያየና የተመለከተ አባቶች ወንድሞች እህቶች ሁላችሁም ወደዚህ ቦታ መጣችሁ ወደዚህ ገዳም መጣችሁ የገዳሙን ችግር እና የገዳሙን ጥንታዊና ታሪካዊ ተረድታችሁ የበረከት ስራ እንድትሰሩ የእግዚአብሔር አምላክ ፈቃድ ይሁንላችሁ። ከዚያ መቀጠል ያንን መልእክት ስናስተላልፍ የገዳሙ አካውንት አብረን የሚላክ መሆኑን እየገለጽን ነው። 21 ያቢሲኒያና የኢትዮጵያ ንግድ ባንክ አለ። በዚያም በርቁም ሆናችሁ መርዳት የምትፈልጉ እንድትረዱን ይያልን በእግዚአብሔር ስም እናሳስባለን። መስዋዕት ለእግዚአብሔር ነው።
ፈገሌሊት በስልጣን አሚሃ ይበከዩ አጥአን ወይትፌስ ሆጻርጋን ተበ وتتعسر لسان عميها لا تيقمن بيمان مثل عقبرتيه ካነ በደብረ ጽዮን መካን ወከመ እምየ ወእስከለ Thank you.
ማለት ነው። ይሄ በዚህ ጋር ተነስ የተወሰነ ይችላል እንት ለወው እንደዚህ ይሄ ባክናት ይሄ አብረን ያለ ነው ማለት ነው። ተጥሎ እንግዲህ ብንዱ ሰነች እንዳሉ ለገና ልጅ ቦታ ቦታ አሁን ወንበር ስለሳጠፈ ነው ቦታ ቦታ ወንበር ስለሳጠፈ ነው። አ ወንበር ብራት ያለው እዚህ ጋር ያለ እዚህ ጋር ይስተረበተ እሺ። እኔ ደግሞ ያው እንደምታወጣው ቅድም እንዳልኩ እዚህ ነው ቦታ ላይ ወደ 80 ምናምን ተማሪ ነው የሚያድረው። ቅድም እንዳልኳችሁ እንደምታው ነው እዛ በእግዚአብሔር ቸርነት ብቻ ስለሚኖር ልብሳቸው እንደዚህ ይሄን ይመስላል። እንደዚህ ቀላል ቆን ያለው ሲሚል ነው ስሙ ይሄ ነው እንዴ ስለታለኝ ያቺኛው ክፍል ያለሁባት ነው ይሄን ነው ያለሁበት ነው። በጣም እዚህ ላይ 80 ተማሪ ያየው 80 ተማሪ ውስጥም ብላ የሚተደረደሩ ውጭ የሚያደሩ ማለት ነው። ይሄው በዚህ ነው ቀጥሎ ደግሞ ይሄኛው ክፍል አለ ይቀጥላል በዚህ ይሄ ያው ጉባኤ ነው ያለበት ነው ማለት ነው። እሺ ሰላማት ባክ ምንሽ ባክ ነው በታይኝ። እሺ ይሄ በዚህ ጋር ታላቁ ይሄኛው ክፍል ነው ይሄው የሚማሩበት ሲማሩ ነው ማታ የሚያጠኑበት የሚያስቡበት የሚተኙበት ማለት ነው። ቦታው ለማለት ነው 150 ሰነድ ያለ ያለው ብሬክ ላይ ማለት ነው። በዚህ ላይ ይተኛሉ ግማሾቹ ውስጥ ይተኛሉ ግማሾቹ ላይ ይተኛሉ። በቃቸው ማስጠንቀቂያቸው እንደምታውቁት ላይ ያደርጋሉ ይሄ ነው የታወታቸው ነው። ይሄ ደግሞ እያዳሉ ላይ ያለ የተሰቀለ ያው በቃ ከቦታው መጥቶ የተነሳ በቀልብስ የሚያስቀምጡበት ማለት ነው። ይሄ በዚህ ይቀጥላል ራስ ባለቤት ካልጮኸ ጎረቤት አይደርስም። ይሄ ገዳም ደግሞ በአሁኑ ሰዓት በሰበካ ጉባኤ እጅ ላይ ወድቆ እነሱም ከደጋ ድረስ መጥተው እዚህ ጥንታዊ ታላቅ ጥንታዊና ታሪካዊ ቦታ ላይ ከላይ ድረስ መጥተው ተመላልሰው ለማገልገልም ለነሱም ማስቸጋሪ ስለሆነ ለገዳሙ ማስቸጋሪ ስለሆነ ገዳሙ ወደፊት ራሱን ችሎ በመናንያን መነኮሳት አባቶች እየተቀደሰ እየተወደሰ ጸሎተ ምህላ እየተደረሰ ጸሎተ ማዕድ እየተደረሰ የሰርክ ጸሎት እየተደረሰ ስርዓተ ገዳሙ እንደ ጥንት እንደነበረበት ተመልሶ እንዲቋቋም ጥረት እያደረግን ነውና እናንተም ይሄንን ቪዲዮ ያያችሁ የተመለከታችሁ መልእክቱ ሁሉ የደረሳችሁ ሁሉ የበኩላችሁን አስተዋጽኦና እርዳታ እንድታደርጉልን መንፈሳዊ ጥሪያችንን እናስተላልፋለን። ይህም የሆነበት የቀደሙ ነገስታት እና አጼ ሳህለ ሥላሴ እና አጼ ምኒልክ እነ ንግስተ ነገስታት ዘውዲቱ እንደዚሁም አጼ ኃይለ ሥላሴ እስከዚህ ቦታ ድረስ መጥተው የበኩላቸውን አስተዋጽኦ የእጃቸውን አሻራ አስቀምጠው ያለፉበት ያ ሁሉ ጥንታዊና ታሪካዊ ቅርስ ተመዝግቦ በስርዓት ቃቤት የተቀመጠበት ይህ ጥንታዊና ታሪካዊ ታላቅ የሆነ ገዳም ነው። ለዚህም ጥንታዊና ታሪካዊ ታላቅ የሆነ ገዳም ለመሆኑ የብዙ ነገስታት የእጃቸው አሻራ የሁሉም ይገኛል። ከአባ ዘውድ ጋሻ ጦር ጎራዴ እንደዚሁም ያበረከቱት ዘውድና የተለያዩ ንዋየ ቅድሳት መስቀል እንደዚሁም የመጽወር መስቀል ብዙ ስላለ ይህ ቦታ ጥንታዊና ታሪካዊ ነው። ይህንን ጥንታዊና ታሪካዊ ሁላችንም ታሰብበትና ታቀደበት ደረጃ እንድናደርስ የእናንተ እርዳታ የኛም ደግሞ መንፈሳዊ ጥንካሬ እንዲኖረን እግዚአብሔር አምላክ ይፍቀድልን። መልእክቱን እንግዲህ እግዚአብሔር አምላክ ወዶና ፈቅዶ እናንተም እዚህ ቦታ ድረስ መጣችሁ የሰማያዊ ቅዱስ ጊዮርጊስን በረከት የመላእክቱ ቅዱስ ሩፋኤልን በረከት እናገኛለን ብላችሁ እስከዚህ ድረስ መጣችሁ ይሄን ቃለ ጥያቄ አድርጋችሁ ለሚያውቀው ትውልድ ይሄንን ቦታ ለሚያውቀው ትውልድ እንዲያውቅ እንዲተላለፍ ስላደረጋችሁልን ከልብ ላቅ ያለ ምስጋናዬን አመሰግናለሁ። ስለተገኘው ቆየ። Thank you.